to be dearest, Mumjashina in Chena, I chew. Nida Kakusha, I know Chi terrible. I'm going to go to the house. كنت انا متاش ودي ليديا نا مسو كاستمري دمبنياي نو انت سلاغا بزش دس بلونيا اهون ولايتام سيبون يالا نو ولايتاي بحال قرش تگينتنا من اين ما اين مكب ما يالاچو من اين تي ولايتا بحالين تشالو ولايتا بحال هاي مكب يرلي يلم ك بويو انسيتو بويي يالا بويي يالا بلاندو يالا بلاندو على موتشو على كوت كوت على موتشو بايب على سول سوال يلا ليلا جبتاتشو على سول سوال ليلا جبتاتشو على سول سوال ليلا جبتاتشو على سول سوال ليلا جبتاتشو على تجاوزنا مكتايت شيف مولغيتا ويني قراصو بتاعو اللي ميامرو والله انت ما لقبتني كيف متى والله انت زينيكو سطفو بي مندنا يالو نغير ابري لي بيين عدل شيفو نول تواق بيين اهلا وسهلا اهلا وسهلا شيف نعمل تنست مسكين شتاو طاري كرصالات موكي
በጣም ታባላለች ውሻ ያዛራ ያዛራ ነው ሞቀ አዎ ሰደር ላይ ያለው ይሄ ሙቾ ነው ሙቾ ነው አዎ ከቡላ ነው የምሰራው ከቡላ ነው የምሰራው ያው አይተሽው ዘጋ ያለው ከዛ ነው የምሰራው ዘጋ ይታሰረ አዎ ቃጫ ይታሰረ እንደዚህ ነው አይተ ታካለው እኔ እንደዚህ ቡላ እንደዚህ ነው የምሰጠው አይደል በተለይ ለቁርስ አዎ ለቁርስ ምርጥ ነው ቡላ ፋ እንደዚህ ነው ቻይ ይከባል እንዴ ብዙ ኪሎ ይላል እኮ ሲሆን እስቲ ጋር ምን እንት ይሆነ ይሄ አ 20 ኪሎ ከዛ በላይ ነው ይበልጣል ይበልጣል አይ ስለኛ አ ቡላ ይመቸኛል ስለዚህ ቡላው ምን ምን ተደርጎ ነው እዚህ ጋር የሚታየ ቅቤ ነው በቅቤ ነው የሚሰራው በቅቤ መጀመሪያ በውሃ ይገነፋ አ እንደሚበላ አ ከዛ በኋላ በቅቤ ይታሻል አ በቅቤ ይታሻል ምን ቀረ አባይ ልጅ ሊደር ይስከዛ እርጎ ማለ እርጎ ማለ ታዲያ እርጎ አዎ ብርዝ ይሆን ሊላ ብርዝ ይሆን እሺ በቃ አንተ እሱን ይዘህ እሺ ምን ምን እና በርቱ ቆቆ እዚህ ጋር ያለው ነው ማለት እዚህ ጋር ያለው ነው ይሄ ይሄ ብላንዶ ነው ብላንዶ ይሄኛው ብላንዶ ነው ይሄ ቦዬ ነው ይሄ ደግሞ ድንች ነው ዳጣ ባሩንጓድና በቃይ አዎ ተዘጋጀው ማባያው ማባያው ማለት ነው አዎ ከወተት ጋር ከእርጎ ጋርም ይበላል መሃል ላይ ያለቻው ምንድነው ያቻት ይሄ ይሄ ብላንዶ ነው ብላንዶ ይሄኛው ብላንዶ ነው ይዘጋጀው ብላንዶ ከቆጮ ነው ቆጮ ነው አዎ ከቆጮና ከቦሎቄ ቦሎቄ ነው ከቦሎቄ አዎ ከቆጮና ከቦሎቄ ነው የሚዘጋጀው ከዛ እዚህ ጋር ድንች አለ ስኳር ድንች ነው ያኛ አዎ ስኳር ድንች አለ ቦዬ አለ አዎ ያየነው ነገር ሁሉ ለየት ያለ ምግብ ነው በተለይ ይሄኛው በጣም ነው መሞከር የምፈልገው የቱ እንደምንሰራ ባናቀም ግን ምርጥ ነገር ነው ሰርተን እናቀም ዳያሳስብክ የታች ሙሉ ነው በቃ ለማንኛውም በርቱ እኔ እቺን እየተጎነጨው እዛ ጠብቃቸዋለሁ አፍተ ነው እሺ ሻውን አንቺን አውቀን ያስቀረሽ እዚህ ጋር አንተ እንደ ነገር ለማሳይ ደስ ይለኛል አዎ ስለዚህ ሙቾ ባይ ብትስሪልኝ ሳ ምን ያንስሻል? ቅቤው? ቅቤው እኔ እናርግልሽ እሺ። በደንብ እየለወስኩትና አይደል ሼፍ? አዎ በጣም ነው። ያው ምን ሰዓት ላይ ነው የሚበላው? ቁርስ ላይ? አሁን በቃ ታሽቶ ወዳውን ይደርስ። ምን ሰዓት ቢሆን ጥሩ? ቁርስ ሰዓት ላይ። ቁርስ ሰዓት ላይ። አዎ። ቁርስ ሰዓት ጠዋት? አዎ። ቁርስ ሰዓት ላይ ብቻ አይደለም። እንደውም በፈለግሽው ሰዓት ላይ ሰው ተጠቅመልሽ ቀለል ያለ ነገር ስለሆነ ቀለል ያለ ነው። እሺ ግብሰስ አብሽ ጨመሪያት ሁሉን አርገው አርጊ አይ በዛ አዎ አይ ለክቼ ነው ሰጣሽ አብሽ ጫው አይ በዛ ምን ይባላል ሞቅ ያለ ነው ሁሉም ነገር እንቺ እቺ ምን ትሆን የራሷ ነች ይሄስ ምንድነው ጥቁር ግን ጥቁር ጥቁር አዝሙድ አዎ ይሄ ለቁርስ እንደምሳ አይቀርም ያንቺ በጣም ያጓጓል። በደንብ መዋሃድ አለበት አይደለ? እንዲቀላቀል ጨዋ አንድ ቦታ ይበዛ አንድ ቦታ ያነሰ ከሆነ ቆይ ዮናስ ይገለኛል። ቆይ ትንሽ አይብ ጨምርልሽ። እሺ አይብ አነሳው? አይብ ያንሷል። ትንሽ ቅባት ቅቤ ሙቅ ስላለ። ما
ጣዕሞቹ በጣም ብዙ ናቸው ደስ ይላሉ ጤናማ ነገሮች ናቸው ደግሞ ብዙ ነገር ላይ አንጠቀማቸውም ብዙ ጣዕሙ ደስ አይልም በጣም አሁን ሽታው ራሱ ደስ ይላል በተለይ የጥቁር አዝሙድ ሽታ ይመጣ እዚሁ ነው ተዘጋጁት ሁሉንም ነገር እዚሁ ይታጠባል ይመጣማል ይሰጣል ደስ ይላል ተጨምሯል በስቷል ሁሉም ነገር እንግዳ ብዙ ነው እኛ ቤት እናቴ ብዙ እንግዳ ነው ያለው ከጀርባ ያሉ ሰዎችም አሉ ካሜራማኖቻችንም አሉ ስለዚህ ለሁላችሁ ይበቃላ ሞያ እንዴት አየሁ ሼፍ ተስፋልኝ ደስ ይላል ያምራል ጥሩ ነው በመጀመሪያ ሙከራ ከተሳካልኝ ደውከንም በልጥሻል ከኛም ከሱ ስለዚህ እዚህ ጋር እናቀርባትና ዶኒ እንግዲህ እቺ ነገር ይወዳታል ሼፍ ምን ያህል አመት ሰርተሃል? አንድ አመት ረጅም ጊዜ ነው በጣም በዚሁ በወላይታ ባህላዊ ምግብ ነው ወይስ ሌሎች ምግቦች ነው ሰርተሃል? የተለያዩ ባህላዊ ምግቦች በጣም ደስ ይላል በጣም ደስ ይላል እስቲ ጋር በጣም በታምር ምጣድ ትታየኛለች ምን ሰራው ነገር አለ አንዴ አሁን እዚህ ማባያ ነው ተባለ ማባያ ቆጮ እሺ እሺ ስለዚህ እንሂድ እንስራ እሺ እሺ አሁን ለሰራሽው ምግብ ማባያ ለሚሆን ነገር እንሰራለን ቆጮ አለ እዚህ ጋር ይሄ ምጣድ ሳት ላይ ነው አህ ግላለች አሁን በጣም ግላለች ቆጮ ልጋግር ነው መጋገር ትችያለሽ ቆጮ መጋገር ሞክራል አረባክሽ እዛ ስለሰረሽ እኔ እዚህ ቆጮ እንደነው እስኪ ላሳይሽና ላዘጋጅ ወይ ለዛው እሺ ምጭስ በሞያ ቆኑ ከኔ በልጥሻል አይ በደንብ ልማር ካንቺ በደንብ ልማር ለይት ያለ ነገር እሺ ታሳይኝ ይመስለኛል እሺ ስለዚህ ይሄ ስንት ቆጮ ይወጣል ማለት ነው እ ብዙ ቆጮ ይወጣል አዎ ምን አራት ኮባ ደግሞ ብዙ ነው የሚያስፈልገው በደንብ መሸፈን አዎ አዎ እንዳይለበልብ አይከደንም አይ እንዴ ክዳን የለው እንደዚህ ነው የሚመስለው ክዳን የለው ማለት እንደዚህ ነው የሚመስለው ከስር ከሰል ነው አይደል ያለው አዎ ይሳት ስላለው ከላይ ሱ ሃይር ከፈከፋል አሃ አስፈልገው ስለዚህ ምን ያህል ደቂቃ ጠብቅ ቢያንስ አንድ 5 ደቂቃ 5 ደቂቃ አሁን ስገበጥ ትንሽ ውሰድና እንደዚህ ያዞዞርን ሊደርሰው እናደርጋለን አዎ ምጣድም ላይ ማድረግ ይቻላል የእንጀራ ምጣድ ላይ ይቻላል በፈልክሽ ማድረግ አሁን እንግዲህ መስላል ብቻ እንዴት ነው ያያዛችሁ አድርሰናል ቆጮ እዚህም ደርሷል እዚህም ደርሷል በቃ ይሄ ልጅ እየጠበቀ ነው እርቦታል ስለዚህ እናፋጥንለት ላራግቦ ያልኩኝ እኮ ፍልበልልኝ ስጋ ያልኩ ብዙ ጊዜ እዚህ ቤት በጣም ብዙ ሰው የሚጠቀመው ምግብ ምንድነው እዚህ ቤት በባህል ባለኝ ጠዋት የሚሰራው ቡላ ገንፈዋል በአብዛኛው ሙቹ ባይ ቢጠቀማሉ በጣም ይወዱታል ይሄ ምግብ አሁን ይሰራ ነው ያ ይሄ ምግብ በጣም ነው የሚወዱት ቁርስ ላይ ወተት ከእርጎ ማለት ከእርጎ ጋር ቂጣ ይሄ አሁን ለፈለገ ሰው እንዱ በዚህ ብርጭቆ ለፈለገ ሰው ደግሞ በወላይታ ባህል ጎሴ ነው የሚባለው እኮ ወተት አለው ውስጡ ላይ ማለት ነው አዎ ለፈለገ ሰው በዚህ ነው የምናቀርበው ለፈለገ ሰው በዚህ ነው የምናቀርበው ማቆያው ሰብ እንዴ ጎበዝ
ወገኖች እንዴት ናችሁ? አለን ቆየ በጣም በጉጉት ጨረሳችሁ አይደል? አዎ የደረሰን ነው የጠጣው ሪሊ አላ ከባድ ነው ቅቤ ነው እርጎ እርጎ ነው ሽምፒ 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 ዋው አይ ላይክ ሽምፒ እሺ ጨረሳችሁ ሁሉ ነገር ጨረሳናል በቃ አፖሶ አብሽር አቦ አይዬ ጨረሳናል በቃ መጣ አብሽር ይሄን ላስቀድመው አዎ እሺ አገና አይላጣቆ ሀገጮ ላሙሉ ቀን ወላይታ የታንካሲያውን ባን ወላይታ በጣም እናመሰግናለን ሊዲያ ቃልችን ይሰራናተን ይዘን ሊዮኒ ሊደር የተበቀደ ቸኩላ እሺ ይዤ ለሊዲያ አቤት ሞያ እርጎ እንግዲህ ግባ በሞቴ ሊባል ነው ምንድን ያልከኝ እኔ ወላይታ ሶዶ ቁማይ ቁማ ቁማይ ቁማ በጣም ይጣፍጣል አይደል? እርጎ ላይ እንደነሽ ጠጅ ደበረ ወደ ብዙ ነው እሺ ቁማ ዩኒ አባባሉ ለትክክል አላለም ቁማ ያም ምርጥ ፍርድ ማለት ዋው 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 አቦ ግን መናዝ ቁማይ ቁማ ቆንጆ ነው ዲዲያ በጣም ወደነዋል ወዲን ወዲ ቁማ ቀቤ ነው እንደ ቤታቹ ነው የምትጠቀሙት ሁሉንም ነገር በትክክል ባህሉን የሚያሳይ ነገር ማለት ነው። አቀራረቡ ጀምሮ ድንቹ ከምን ጋር ነው የሚባለው? ከዳጣ ጋር። ከዳጣ ቦዬ ደግሞ ከወተት ጋር። እስኪ ሞክር። አዎ ይጣመጣ። ጎሽ እሺ እሺ። ወይ በቆሎ ጊጣ። እሺ በቆሎ ጊጣ። ያ ጁስት። እሺ ሼፍ። ያሽ። እናመሰግናለን። ጎሽ። እሺ እናመሰግናለን። ዋው ጨምሮ አይጣ። አዎ ለጊዜ ቆይ እንን እንበላና እንመለሳለን። ሚስኮል እናደርጋለን። እስቲ ቂጣውስ ብቻውን ነው ነው? እንዲው ከወተት ጋር ነው የሚበላው ቂጣው ከቆጮቆጮ ጋር በቆጮቆጮ ሚሳሳት ላይ አዎ ከአይብ ጋር ከቆጮቆጮ ጋር በመከራ ደስ ይለኛል አዎ ከቆጮቆጮ ጋር በጣም ነው የሚጣፍጠው ዳጣ ጋር አዎ ሩክታት በዳጣ ይሄ ቦሌቲኛ ኦይታ ነው የሚባለው ኦይታ አዎ ቂጣው ኦይታ ነው የሚባለው ልዩ ነው ብትቀምሱት በጣም ደስ ይለኝ ነበር ይሄን ይመቻችሁ እንግዲህ ወላይታ ሶዶ ቆይታችን ይሄንን ይመስላል በቅ ስትሉ እዚህ ቤት የመጣችሁ እንድትመገቡ አደራ ለማለት እንወዳለን አይደለም ስለዚህ እኛ የቀረውን የቀማመሰን ወዴት እንሄዳለን ወደ ስቱዲዮ አዲስ አበባ